Monsieur le Président, Monsieur le Président. Monsieur le délégué, je prie l'Assemblée de m'excuser si je n'exprime pas en français comme je l'aurais voulu. Je dirai mieux pour ma pensée avec toute la force de mon esprit et de mon cœur en parlant en Amharic. የዓለምን መንግስታት ህግ የተላለፈ ያጥነት ጦርነት መደረጉን አረጋግጠው ካሳወቁ በኋላ ለህዝቤ ይደረግለታል የተባለውን እርዳታ የሚገባውንም ትክክለኛ ፍርድ ለመጠየቅ ዛሬ በዚህ ቀርቤያለሁ። ለነዚህም ለአንድ መንግስታት የኢትዮጵያ ህዝብ አቤቱታውን ለማቅረብ ከንጉሠ ነገሥቱ የሚበልጥ ሌላ ሰው አይገኝም። በዚህ ጉባኤ የአንድ መንግስት ንጉሠ ነገሥት ራሱ ቀርቦ ሲናገር ገና ዛሬ መጀመሩ ነው። ደግሞ ያንድ ሀገር ህዝብ ይሄን የመሰለ አመጽ ሲሰራበት አሁንም ባጥቂው እጅ ለመውደቅ ሲደርስ የታየው ዛሬ ብቻ ነው። ደግሞ አንዱ መንግስት የሌላውን መንግስት ሀገር በጦርነት እንዳይወስድበትና ንጹህ የሆኑትን የተወገኖች ኃይለኛ የሆነው በጋዝ ቶክሲክ መርዝ እንዳይፈጃቸው ተብሎ በመድር ካሉ መንግስቶች ጋር በተዋዋለው ውድ በክብርና በግጽ የፈጸመውን ቃል ኪዳን አልፎ በጨካኝነት መሳሪያ ያንዱን ህዝብ ዘር በቁጥር ለማጥፋት ከዚህ ቀደም የተነሳና ምሳሌ የሆነ መንግስት አልታየም። ስለዚህ በኢትዮጵያ ንጉሠ ነገሥት ወደ ጄኔቭ የመጣሁበት ምክንያት ለጦር ሰራዊቴ ዋና መሪ ሆኜ ራሴ ከተዋጋሁ በኋላ ከብዙ ሺህ ዘመናት በፊት ጀምሮ የቆየውን ነፃነትን ለመጠበቅ ስለሚታገለው ስለ ኢትዮጵያ ህዝብ ለመከላከልና ይህንንም ከፍ ያለ የተገባኝ ስራ ለመፈጸም ነው። የዓለምን መንግስታት እነዚህ የተከተሉኝ ሽማምንቶች ራሳቸው ከደረሰባቸውና ምስክር ከሆኑት ከሚያስጠቅቅ ነገር በህዝብም ላይ ከተደረገው ስቃይ እግዚአብሔር እንዲጠብቃቸው ለምናለሁ። በጀኔቭ የተሰበሰቡትና ለብዙ ሚሊዮን ሴቶችና ህፃናቶች ህይወት ኃላፊ ለሆኑት ለመንግስታት እንደራሴዎች እነዚህ ፍጥረቶች የደረሰባቸውን የሞት አደጋ በኢትዮጵያ ላይ የደረሰባትን እድል በዝርዝር አስረዳለሁ። የኢጣሊያ መንግስት ጦርነት ያደረገው በኢትዮጵያ ወታደሮች ላይ ብቻ አይደለም፣ ይልቁንም ከጦርነቱ ስፍራ በራቁ በሰላማዊ ህዝብ ላይ በድንጋጤ ለመግደልና ዘራቸውንም ለማጥፋት አደጋ እየጣለ ወጋቸው።
ጦርነቱ እንደተጀመረ በ1935 ዓመተ ምህረት መጨረሻ የኢጣሊያን የአውሮፕላኖች በጦር ሰራዊት ላይ የጋዝ ላክሬሞጀን ያለበት ቦምብ ጣሉባቸው። ይህም ቦምብ እጅግ አልጎዳቸውም። ምክንያቱም ወታደሮቹ ቦምቡ በወደቀ ጊዜ ጋዙን ነፋስ እስኪወስደው ድረስ መበታተኑን ስላወቁበት ነው። ከዚህ በኋላ የኢጣሊያን አውሮፕላኖች ኤፔሪስ የተባለውን ጋዝ መጣል ጀመሩ። በኢትዮጵያ የጦር ሰራዊት ላይ ኤፔሪስ ያለበት በበርሚል ወደቀባቸው። የኤፔሪሱን ጋዝ በዚህ አደራረግ ብዙ ጉዳት የሚያመጣ ሆነ። ምክንያቱም የኤፔሪስ ውሃ የሚያገኛቸው ወታደሮች ጥቂቶች ስለነበሩ በርሚሉ በመሬት ላይ ሲወድቅ ወታደሮቹም ህዝቡን መርዝ ያለበት መሆኑን ስላወቁት ነው። የጣሪያ ጦር ጠቅላይ ሹም መቀሌን የኢትዮጵያ ወታደሮች በከበቡት ጊዜ የጣሪያ የጦር ሰራዊት መፈታቱን ስለተረዳውና ስለሰጋ ሌላ አይነት የኤፔሪስ አጣጣል አደረገ። ይህም አደራረግ አሁን ለዓለም ገልጦ ማስታወቅ የተገባኝ ነው። በአቪዮኖቹ ላይ የኤፔሪስ ውሃ የሚረጭ መኪና ተዘጋጅቶ ሰፊ በሆነው አገር ላይ ሞትን የሚያመጣ ረቂቅ ዝናብ እንዲወርድበት ተደረገ። የኢጣሊያንም አውሮፕላኖች አንድ ጊዜ 9:15:18 እየሆኑና እየተመላለሱ ሳያቋርጡ የኤፔሪስ ዝናብ እንዲወርድ አደረጉ። በጥር መጨረሻ በ1936 ዓመት ጀምሮ በወታደሮች፣ በሴቶች፣ በልጆች፣ በከብቶች፣ በፈሳሽ ወንዞች እና በኩሬዎች በከብት መሰምሪያ ቦታዎች ላይ ሳይቀር ይህ ሞት የሚያመጣ ዝናብ ዘነበባቸው። ፍጡር የሆኑትን ሁሉ በፍጹም ለማጥፋት ውሃውንና ለከብትም የሚሆነውን ሳር መርዝ ብቻ ለማድረግ የኢጣሊያ ጦር ሹም አቪዮኖቹን ይህንን ስራቸውን እየተመላለሱ እንዲሰሩ አደረገ። ዋና ጦር መሳሪያ ያደረገው ይህንን ነው። ይህም በረቂቅነት የሚሰራ የጭካኔ ስራ ጦርነቱ ከሚደረግበት ቦታ በራቁት ቦታዎች የሚገኙትን ህዝብ አጠፋቸው፣ አገራቸውንም ምድረ በዳ አደረገው። ሀሳቡም በሚበዛው በኢትዮጵያ ግዛት ክፍል ላይ ድንጋጤና ሞትን ለመዝራት ነበር። ይህም እጅግ የሚያሳዝን ነገር የሚያመጣ ብሃት ተፈጸመለት። ሰውም ከብትም በፍጹም አለቀ። ከአቪዮኑም የሚወርደው የሞት ዝናብ የሚነካውን ሁሉ እያሰቃየ ያባረር ነበር። ይህንንም የመርዝ ዝናብ የዘነበበት ውሃ የሚጠጡ መርዙም የነካቸው ምግብም የሚመገቡ ሁሉ በታላቅ ስቃይ አለቁ። በኢጣሊያ ኤፔሪስ ምክንያት ከብዙ ሺህ የሚገመጡ ሰዎች ሞቱ። እኔም ወደ ጄኔቭ ለመምጣት የቆረጥኩት የኢትዮጵያ ሕዝብ የደረሰበትን ስቃይ ለሰለጠነው ዓለም ለማስታወቅ ነው። ይህንም የማያከራክር ምስክርነት ከእኔና ከእነዚህ ከተከተሉኝ በጦርነቱ ላይ ከነበሩት ሰዎች የተሻለ ለመንግስታት ማህበር የሚያስረዳ አይገኝም። አውሮፓም ይህን ነገር እንዳለቀ አድርጎ ቢቆጥረው የሚጠብቀውን ይህም በራሱ የሚደርስበትን እድል ማስረግ ይገባዋል። ይህ ሁሉ መከራ በጦሬና በህዝቤ ላይ ሲወርድበት መላክተኞቼ ለመንግስታት ማህበር የሚያቀርቡት አቤቱታ ምላሽ ሳያገኝ ቀረ። ሰዎችም በጦርነቱ ውስጥ አልነበሩምና በኢትዮጵያ ላይ የደረሰውን መከራ እነርሱ ያላዩት ስለሆነ በህዝቤ ላይ የተፈጸመበትን የወንጀል ስራ ለማስረዳት ራሴ ለመምጣት ቆረጥኩ። በኢትዮጵያ ላይ በየጊዜው የደረሰውን ዛሬ ለተሰበሰበው ለመንግስታት ማህበር ዋና ጉባኤ ማሳሰብ የሚያስፈልግ አይደለምን? ከ20 ዓመት ጀምሮ የኢትዮጵያ ንጉሠ ነገሥት መንግስት አልጋ ወራሽና አንደራሴ ሆኜ በኋላም ንጉሠ ነገሥት ተብዬ የህዝብ መሪ ሆኜ ስሰራ ለአገሬ ለአዲሱ ስልጣኔ ጥቅም እንዲደርሰው በተለይም ጎረቤት ከሆኑት መንግስቶች መልካም የጉርብትና መገናኛ ለማቆም መድከሌን አላቋረጥኩም። በተለይም ከኢጣሊያን መንግስት ጋር በማናቸውም ምክንያት ቢሆን ጦርነት እንዳይነሳ የሚከለክል በሁለቱ መንግስቶች መካከል የሚነሳውን ክርክር በወዳጅነትና በሽምግልና ዳኛ እንዲጨረስ የሚያደርግ የሰለጠኑ የዓለም መንግስታት ለህዝብ ሰላም እንዲሆን መሰረት ያደረጉትን የወዳጅነት ውል በ1928 ዓመት ተዋዋለ። 13ቱ መንግስታት ጉባኤ በጥቅምት 5 ቀን 1935 ዓመት በቀረበው ማስታወቂያ የደከምኩበትን ስራ አውቆ በግልጽ ተናግሮልኛል። የተናገረውም ቃል ይህ ነው። ኢትዮጵያ ወደ መንግስታት ማህበር በመግባቷ ግዛቷ እንዳይነካባትና ነፃነቷ እንዳይጠፋባት አዲስ መተማመኛ በመስጠት አሁን ካለችበት የስልጣኔ ደረጃ ከፍ ወዳለው እንድትደርስ የዓለም መንግስታት አስበው ነበር። አሁንም ባለችው በኢትዮጵያ ውስጥ በ1923 ዓመት ይታይ የነበረው የጸጥታ መታጣትና ሽብር አይታይበትም። ይልቁንም አገሩ ከፊተኛው ይበልጥ አንድ ሆኗል።
የዋናው መንግስት ስልጣን ተቀድሞ ይበልጥ ይከበራል። የኢጣሊያ መንግስት በኢትዮጵያ ሽብር ለማስነሳት አንዳንድ ሰው በመግፋት ለአመፀኞችም መሳሪያ በመስጠት ይህን የመሰለ ብዙ አይነት ችግር ቢያደርግብኝ ለህዝቤ የሰራሁት ስራ ከዚህ የበለጠ ፍሬ አፍርቶለት ይጠቀም ነበር። የሮማ መንግስት ዛሬ በግልጽ ማድረግ ይችላለሁ ብሎ የተነሳበትን ኢትዮጵያን በጦርነት ለመውሰድ ያሰበውን ሀሳብ አለማቋረጥ ያዘጋጅ ኖረ። እንግዲህ ከእኔ ጋራ የፈረመው ውሎች ሁሉ ከልቡ አልነበረም። ይህንንም የወዳጅነት ውል የፈረመው ሀሳቡን ለመሸፈኛ እንዲያገለግለው ኖሯል። የኢጣሊያ መንግስት ዛሬ በጉልበት ያገኘውን ለመስራት ከ14 ዓመት ጀምሮ መዘጋጀቱን አረጋግጦ አስታውቋል። ስለዚህ በ1923 ዓመት ኢትዮጵያ በነገስታት ማህበር እንድትገባ በነገሩ መደገፉና መርዳቱ በ1928 ዓመት የወዳጅነት ውጭዋል ጦርነት ከህግ የወጣ ነገር ለመሆኑ በፓሪስ ላይ የተደረገውን ውል ሲፈርም የዓለምን እምነት የሚያጎዳ ስራ ሰርቷል ለማለት ይቻላል። የኢትዮጵያ መንግስት ግን በዚህ በታላቅ ክብር በተደረገው ውል ሁሉ ይታየው የነበረው በሰላም መንገድ ላይ ሆኖ አገሩን ወደ ስልጣኔ መንገድ ለመምራት የጀመረውን ስራ ለመፈጸም እንዲቻለው እንደገና መተማመኛ የሚሆነው ነገር ያገኘ መስሎት ነበር። በታህሳስ 1934 ዓመተ ምህረት የተደረገው የወል ወጠር ለእኔ እንደ መዘቁጣ ሆኖ ተሰማኝ። ኢጣሊያ ጠብ እንዲነሳ መፈለጓ ግልጽ ነበር። እኔም ለነገስታት ማህበር ማሰማቴን አልተውኩም። ስለዚህም በ1928 ዓመት በተደረገው ውል የተጻፈውን ቃል የነገስታት ማህበር በቆመበት መሰረት በሽማግሌ ዳኝነት በዚህ ሁሉ መንገድ ነገሩ እንዲታይ ጠየቅ። ነገር ግን የኢትዮጵያ መጥፎ እድሏም ሆኖ አንዳንድ መንግስት በአውሮፓ ከሆን ምክንያት በማናቸውም ረገድ ቢሆን የኢጣሊያንን ወዳጅነት ማግኘት በግድ የሚያስፈልግ መስሎ ታይቷቸው የኢጣሊያን መንግስት በኃይል ለጠየቀው ጥያቄ የተሰጠው ዋጋ ነጻነት አሳልፎ መስጠት ሆነ። በመንግስታት ማህበሩ የዓለም መንግስታት የገቡት ግዴታ ቀርቶ ይህ ስውር የተደረገው ውል በዚያን ጊዜ ለተነሳው ለኢትዮጵያ ጉዳት ሁሉ እጅግ የተጫነው ሆነ። በዚህም ምክንያት የተደረገው ጥፋት ኢትዮጵያና ዓለም ሁሉ እጅግ ተቸገረ። እስካሁንም ድረስ ይህ ችግር አላቋረጠም። ይኸውም በመጀመሪያ ጊዜ የተደረገው የመንግስታት ማህበሩን መሻር አንድ ጊዜ ብቻ ሆኖ አልቀረም። የሮማ መንግስት በኢትዮጵያ ላይ የሚያደርገውን ፖለቲካ የሚያበረታታለት ስለሆነ በኢትዮጵያ ላይ በመጥቃን የተጀመረው ስራ የኢትዮጵያ ህዝብ የኢትዮጵያን ገዥነት እንዲቀበል ለማድረግ የማይበቃ የሆነ እንደሆነ ጦርነት አደርጋለሁ ብሎ ይዘጋጅ ጀመር። በዚሁም ጊዜ ማግኘት የሚያስፈልግ ሆነበት። በእርቅ የተመረጡትን የሽምግልና ዳኞች ስራቸውን ለመጀመር እንዳይችሉ በብዙ አይነት ተንኮል በልዩ ልዩ በኩል አደረገ። ነገሩ እንዲጎተት ሆነ። ይኸውም የሽምግልና ዳኞች ስራ እንዳይፈጸም ብዙ አይነት መሰናክል ተደረገበት። አንዳንዶቹ ለመንግስቶች ለዚህ ሽምግልና ዳኝነት የሚሆን ሰው ዜጎቻቸው ውስጥ እንዳይመረጥ ለመከልከል ፈለጉ። የሽምግልናውን ዳኝነት ስራ ከተቋቋመ በኋላ ነገሩ ለኢጣሊያ በመልካም መርገድ እንዲፈረድ ዳኞቹ ተጭነዋቸው ነበር። ነገር ግን ይህ ሁሉ በከንቱ ተደከመበት። ሁለት የኢጣሊያ ሰዎች የነበሩበትም የሽምግልና ዳኞች በአንድ ቃል ሆነው በወሎን ነገር ቢሆን ከዚያም በኋላ በተደረገው ነገር ቢሆን ኢትዮጵያን በዓለም መንግስታት ፊት አላፊ የሚያደርጋት ነገር የለም ብለው ፈረዱ። ይህ ፍርድ ከተፈረደ በኋላ የኢትዮጵያ መንግስት ከኢጣሊያ ጋር አዲስ የወዳጅነት ዘመን ይጀምራል ለማለት በእርግጥ ተማምኖ ነበር። ለሮማን መንግስት በእውነተኛ መንገድ ለመገናኘት እጄን ዘረጋሁ። ከታህሳስ ወር 1934 ዓመት ጀምሮ ጥቅምት 3 ቀን 1935 ዓመት ድረስ በየጊዜያቱ የሆነውን ነገር ሁሉ በዝርዝር በጥቅምት 5 ቀን 1930 ዓመት የተሰበሰበው 13 መንግስታት ኮሚቴ ባደረገው ራፖር ለዋናው ማህበር ጉባኤ አስታወቀ። በዚሁም ራፖር ከተጻፈው ከተቆረጠው ነገር በቁጥር 24 25 እና 26 ብቻ የተጻፈውን ቃል አሁን አስታውሳለሁ። የኢጣሊያ ማስታወሻ ለምክር ጉባኤ የተሰጠው በመስከረም 4 ቀን 1930 ዓመት ነው። የኢትዮጵያ ማስታወሻ ግን የመጀመሪያው አቤቱታ በታህሳስ 14 1934 ዓመት ነው። በዚህ በሁለቱ ቀን መካከል የኢጣሊያ መንግስት ነገሩ በምክር ጉባኤ ፊት ቀርቦ እንዳይታይ ሲል
ወታደሮች 30 ኪሎ ሜትር ያህል ወደ ኋላ እንዲመለሱ አዘዙ። እዚህ በኋላ ጦርነቱ ለንጉሱ ጉባኤ እንዳመለከቱት በታላቅ ግፍ ይቀጥል ጀመር። በዚህ በማይወዳደር ጦርነት 42 ሚሊዮን ህዝብ ከሚገዛ መንግስት የሚያስፈልገውንም መሳሪያ ገንዘብ ለማግኘት የሚችል የሰውን ህይወት ለማጥፋት በየአይነቱ የሆነ መሳሪያ ለመስራት የቴክኒክ ጥበብ ሁሉ ያለው ትንሽ ከሆነ ከ12 ሚሊዮን ህዝብ ጋር ያለ መሳሪያ ያለ ገንዘብ ትክክል ፍርድንና የመገስታት ማህበር ቃል ብቻ ተማምኖ በዚህ በተደረገው በማይወዳደር ጦርነት የሮማ መንግስት የማህበሩን አፍርሷል ተብሎ ከተፈረደበትና አጥቂውም እንዳያሸንፍ እንከለክላለን ከተባለ በኋላ ለኢትዮጵያ መንግስት የተደረገውና ያገኘው እርዳታ እንደሌለ እናንተ ልትገምቱ ትችላላችሁ። መንግስት ሁሉ በማህበሩ በ16ኛው ክፍል ተጽፎ የተፈረመው ፊርማ እንደሚያዘው ሁሉ አጥቂው ያደረገው ጦርነት በእያንዳንዱ ማህበረተኛ ላይ በራሱ እንዳደረገበት ሁሉ ቆጥሮት የለምን? ይሁን የተገባበት ቃል ይፈጸማል ብዬ ሙሉ ተስፋዬ በርቱ ላይ አድርጌ ነበር። ተስፋዬም ደግሞ አጥቂው ዋጋ አያገኝም፣ ኃይልም በህግ ፊት እንዲሸነፍ ይደረጋል ተብሎ በማህበሩ ጉባኤ በተነገረው ቃል የሚያደላድል ተስፋ አግኝቶ ነበር። በታህሳስ 1935 ዓመት ኢትዮጵያ እንድትከፋፈል እንደሆነ ለመፈድ ነው። በአጭር ቃል የተነካውና የተበደለው የዓለም ህዝብ የሚገባ አኗኗር ነው እንጂ ኢትዮጵያ ብቻ አይደለችም። በአንዱ ላይ የተፈረመው ፊርማዎች ዋጋቸውን የሚያገኙት የፈረሙት መንግስቶች አንዱ በሌላው ላይ የግል ጥቅሙን በቀጥታና በፍጥነት ለማግኘት ለመፈጸም እንዲችል እንዲረዱት ሲሆን ነውን? በረቂቅ መንገድ መተላለፍ ዋናውን ነገር ቢለውጠው ወይም የክርክሩን መንገድ በሌላ በኩል ሊመራው አይገባም። ይህንንም ማመልከቻ ለመንግስታት ማህበር ዋና ጉባኤ የምናቀርበው በእውነተኛነት ከልባችን ነው። ከእግዚአብሔር መንግስት በቀር የፍጡር መንግስት ሁሉ አንዱ ከአንዱ የማይበላለጥ ስራ የለውም። ነገር ግን በምድር ላይ ኃይለኛ የሆነው መንግስት ምንም በደል የሌለበትን የሌላውን መንግስት ህዝብ ለማጥፋት የሚገባው መስሎት በተነሳበት ጊዜ ተጠቂው ወገን ለመንግስታት ማህበር የተበደለውን የሚያቀርብበት ሰዓት ነው። እግዚአብሔርና ታሪክ ለምትሰጡት ፍርድ ለመንግስታት ማህበርም ምስክር ሆነው ይመለከታሉ። ህዝቤ ዘሩ እንዲጠፋ በደረሰበት የመንግስታት ማህበር እርዳታ ከጥፋት ለማዳን በሚችልበት ጊዜ ማናቸውንም ሳላስቀርና ሳላቆይ በተዘዋዋሪ ቃል ሳይሆን እውነቱን አውጥቼ እንድናገር ይፈቀድልኝ የተገባ ነው። ከዚህ ቀደም የተደረገው ሳይበቃ የቀረው ሳንክሲዮን አላፈራም ተብሎ በማረጋገጥ ቃል ሲነገር ሰማለሁ። በማናቸውም ጊዜ በማናቸውም ምክንያት ቢሆን በፍቃድ እንደማይበቃ የተደረገና ደግሞ አፈጻጸሙ እንደሚገባ ያልሆነ ሳንክሲዮን አጥቂውን ለማቆም እንደማይችል የታወቀ ነው። አጥቂውን ሳናቆመው ቀረን ያሰኛል እንጂ የማይቻል ስለሆነ ነው ለማለት አይቻልም። ኢትዮጵያ በገንዘብ እርዳታ እንዲደረግላት እዚህ ቀደም ጠየቀች፣ አሁንም ትጠይቃለች። ይህስ ሊፈጸም የማይቻል ነውን? የመንግስታት ማህበር ግን በሰላም ጊዜ እንኳን በአጥቂው ላይ ሳንክሲዮን አናደርግበትም ላሉ ለሌሎች መንግስቶች በገንዘብ እርዳታ አድርጎላቸው ነበር። የጣሊያ መንግስት የጨካኝነት መሳሪያ እንዲያገለግለው በማድረጉ ብዙ ጊዜ እየደጋገመ የዓለም መንግስታት ህግ ሁሉ በመተላለፉ ምክንያት ዛሬ ሳንክሲዮን ይነሳለት የሚል ሀሳብ መታሰቡን ልቤ እጅግ እያዘነ ተመለከቱ። ይህ አደራረግ ሀሳብ ኢትዮጵያን አጥቂው መንግስት የፈቀደውን ይፈጽምባት ብሎ መተው አይደለምን? በመንግስታት ማህበር ዋና ጉባኤ ፊት ለህዝቤ በታላቅ ብርታት ለመከላከል በቀረቡበት ጊዜ ጥቂት ቀደም ብሎ ይህ ሀሳብ በመታሰቡ የመንግስታት ማህበር ማህበረተኞች ከሆኑት መንግስቶች ኢትዮጵያ እርዳታና መተማመኛ እንዳት አንደኛውን መጨረሻ እድሏን የሚቆረጥበት አይደለምን? የመንግስታት ማህበር ስራ መሪ ለመሆን ስልጣን ባላቸው በታላላቅ መንግስቶች እርዳታ የሚገኘው የመንግስታት ማህበርና ማህበረተኞቹ በሚገባ ተስፋ አድርገው የሚጠብቁት ይህን የመሰለው ፍጻሜ ነውን? ኢጣሊያ በአጥቂነት ለሰራችው ስራ ነገሩ እዚህ ቢደርስ የመንግስታት ማህበረተኞች መንግስታት የኃይለኛውን ፈቃድ በመፈጸም ምሳሌ ለመተው ፈቃዳቸው ይሆናልን? የመንግስታት ማህበር ውድ እንዲሻሻልና የመንግስታት መረዳዳት የሚሰጠው መተማመኛ የተፈተነ እንዲሆን ለማድረግ ተብሎ በእርግጥ የመንግስታት ማህበር ዋና ጉባኤ ሀሳብ መቅረቡ ነው።
መላውን የሚገባውን ሁሉን ኖሯልን ሁሉን የፈረሙት በሙሉ የተጣፈውን ቃል ለመጠበቅ ፈቃዳቸው ካልሆነ ሁሉ ሲለወጥ እንዲጠበቅ ምን መተማመኛ ይገኛል? የጎደለው ከዓለም መንግስታት አፍታል ነው እንጂ ከመንግስታት ማህበሩ አይደለም። እኔ ቀዳማዊ ኃይለ ሥላሴ የኢትዮጵያ ንጉሠ ነገሥት የመንግስታት ማህበረተኛ በሆነው በኢትዮጵያ ሕዝብ ስም ሆኜ የመንግስታት ማህበሩ እንዲከበር የሚያስፈልገው ነገር እንዲፈጸም ሕዝብ ላይ ከውል የተላለፈ ነገር ስለተደረገበት በዚህ በተደረገበት ግፍ ምክንያት ከዚህ ቀደም ያቀረቡትን መቃወም አሁንም እንደገና እቃወማለሁ። በዓለም ፊት ሆኜ የኢትዮጵያ ንጉሠ ነገሥት የኢትዮጵያ መንግስትና ሕዝብ ኃይል በተደረገበት ነገር አይቀበሉም። ስርዓት እንዲያሸንፍ የመንግስታት ማህበሩን እንዲከበር የሚገባቸው ስልጣን ግዛታቸው እንዲመለስላቸው የሚቻላቸውን ነገር ሁሉ ማድረጋቸውን እገልጻለሁ። በተጠቃችሁ ጊዜ አልፊ እንዳያሸንፋችሁ እንረዳችኋለን ብለው ለኢትዮጵያ ሕዝብ ቃል ኪዳን የገቡ 52 መንግስቶች ቃል ኪዳናቸውን አጥንተው እንደ ፍርዱ እርዳታቸውን እጠይቃለሁ። ለኢትዮጵያ ምን ልታደርጉላት ይሆን? ታናሽ መንግስቶች እንዳይጠፉ፣ ወደ ኢትዮጵያም የደረሰበት እድል እንዳይደርስባቸው መንግስቶች እንዲረዳዱ መተማመኛ ለማድረግ ቃል ኪዳን የገቡትን ታላቅ መንግስቶች የኢትዮጵያን ነጻነት እንዳይጠፋ ግዛቷም እንዲከበር ምን አይነት እርዳታ ለማድረግ አስባችኋል? እነዚህ የተሰበሰባችሁ በዓለም እንደራሴዎች ሆይ አንድ ንጉሠ ነገሥት በደረሰበት ሐዘን ማድረግ የሚገባውን ስራውን ለመፈጸም ጄኔቭ ወደ እናንተ መጥቻለሁ። ለሕዝቤ ምን ምላሽ ልሰድለት